ፍትህ ሳውዲ አረቢያ እስር ቤት ውስጥ ለሚሰቃይ ኢትዮጵያ እኔም ድምጽ ሆኖለታለሁ። ምን ሊፈታ ነው? ማሽ እንደሚፈታ እሱን ሁሉ ነግራቸዋለሁ። እንግዲህ ያው ጓደኛዬ ወንድሜ አይመን ይታየለምና እሱ ላይ እንግዲህ ሳውዲ አረቢያ ላይ የታሰሩ እህት ወንድሞቻችንን ቢያንስ ሀገር ሰላም አይደለም ቢሄዱም ምን ላይ ያርፋሉ ምናምን ይያልን ነበር። አሁን ግን አብዛኞቹ ከተሞች ሰላም የሆነ ህዝቡም በተረጋጋ ሁኔታ ህይወቱን እየመራ ነው። ስለዚህ እኛ ይያልን ያለነው እስር ቤት ነፍሰ ጡር ህፃናት እየተሰቃዩ ነው። ክፈቱት እስር ቤቱን በረራ ጀምሩ ነው ህዝቡን አስገቡት ነው። እኛ መያዝ አዲስ ነገር አይደለም። ሳዱ ምድር ላይ ህገወጥ እንደማትፈቱ ፍትህ በሳውዲ አረቢያ እስር ቤት ለሚገኙ እህትና ወንድሞቻችን ፍትህ ሁላችንም ፍትህ እንጠይቅ ማለት ነው። ሞቻችን እህቶቻችን ልጅ ያላችሁ ሁሉም እስር ቤት የሚሰቃዩ ወገኖች አሉ። እነሱን ሁላችንም በአንድ ድምጽ ሆነን ወደ ሀገራችን የሚገቡበትን ሁኔታዎች ማመቻቸት ነው። አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙቤ ሚዲያ ተከታታዮች እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። ዛሬ ቪዲዮአችን እንግዲህ የሚሆነው ያው ፍትህ ለእስረኞች፣ ፍትህ በሳውዲ ላይ ስቃይ እንግልት ለሚደርስባቸው ወንድሞቻችንና እህቶቻችን። ምን ሊፈታ ነው? ማሽ እንደሚፈታ እሱን ሁሉ ነግራችኋለሁ። ግን ስላይምን ማሽ እንደሚፈታ ሳናግራችሁ በፊት ቅድም ይመጣልኝ ስልክ አለ። ይሄ ግለሰብ ከእስር ቤት ነው የደወለው። እስር ቤት ውስጥ በስንት መከራ ለምኖ ወጥቶ የግድግዳ ስልክ ላይ ሳንቲም ጨምሮ ነው የደወለው። እባካችሁን ወንድሞቻችን ሚዲያ ላይ ያላችሁ እችን መልእክት አድርሱልኝ ብሎ በግድግዳ ስልክ ሳንቲም ጨምሮ ነው የደወለው። ስልኩን ሲደውል ያወራውን ወሬ ተቀርቷል እና በጣም ነው የሚያሳዝነው። በጣም ደስ የሚል ነገር ነው። አይመንታ ወንድማችን ሊፈታ ነው። ማሽን የሚፈታ ነግራቸዋለሁ። ግን የዚህ ስልክ ደግሞ ብትሰሙት በጣም ነው የሚያሳዝነው። በጣም አረፍትህ አረፍትህ ለወንድሞቻችን በጣም እየተሰቃዩ ነው። ኦኬ ሰሞኑን አገራችን ላይ ትንሽ ጦርነት ነበር። አሁን ግን ጦርነቱ ደህና ሆኖ ብዙም እንደው እነዚህ ሰዎች ከተመለሱ ወደ ሀገራቸው ጦርነት ነው የት ይገባሉ ሲባል ነበር። አሁን ግን አብዛኛው ቦታው ደህና ነው፣ ሰላም ነው ሀገራችን ላይ እና እነዚህ ሰዎች ድምጽ መሆን አለብን። በጣም እየተሰቃዩ ነው። ሰው እየሞተ ነው፣ በረሃብ እያለቁ ነው። ስለዚህ ይሄ ወንድማችን ያስተላለፈው መልእክት በጣም የሚያሳዝን መልእክት ነው። አሁን ወንድማችን ከእስር ቤት በስልክ ደውሎ ያስተላለፈልን መልእክት እንስማው። እስር ቤት አዳድ ይባላል። መካ እስር ቤት ነን ያለ ነው። መካ አዳድ ነው የሚባለው እስር ቤቱ። እኛ እንኳን ልናውቀው አልቻልንም። የሆነ አጋጣሚ አስቴሮቹ አንዳንድ ነገር ስለሚነግሩን በዛ ነው። ወንድሞች እህቶች፣ ላላ ብላችሁ ሙስሊሞችም ላላ ብላችሁ ክርስቲያኑም ፈጣሪያችሁ ብላችሁ እንድታስተላልፉኝ ይፈልጋለሁኝ። ይህ ኮሮና ምርመራ ነው ብሎ ክትባት ነው ብሎ እንዳለ በቃ በየእስር ቤት ነው እየወጉን ያሉት ሰዎች የተወጋ ነው። አንድ ፍራስ እስር ቤት ውስጥ ያለ ነው ሞቶ ሰው ነው እስረኛ ከሞቶ ሰው ስድስት ሰው ሞቷል። እንዳለ ግን ሞቶ አጠቃላይ በሽተኛ ሆኖ ነበር። በዛ ከሞቶ ሰው ስድስት ሰው ሞቷል። የተረፉትም ደግሞ ታሞ ተብሎ ግማሽ ሰው አውጥቷል። ግማሽ ሰው አሁን ያለ ነው እዛ ነን እና በጣም እየተሰቃየን ነው። በጣም ከምንም በላይ እየተሰቃየን ነው። ትናንትና ይሄ ነገር የተደረገው ድርጊት በየዜናው ክላስ እንዴት እንደሆነ እናያ አንቻለም። ግን እኛ በዛው በፊት ለፊት ያለውን ክላሳችንን ነው ልናየው የቻ ነው። እነኛ ይቱም እኛ ነው ሊሆን የቻሉት፣ እነሱም እኛም እነሱ ነው ልናያቸው የምንችለው። ሌሎችም ጋር እንደዚሁ ብዙ ነገር አለ፣ ብዙ ነገር ያበደ ነገር ብዙ ሰው አለ። ብዙ ሰው ነው በጣም ያበደው። ምላሳቸው በጣም ተቆልቁሏል። ወላሂ ላዚም እየዋሸሁኝ አይደለም። በጣም ምላሳቸው የተቆለቆሉ ሰዎች አሉ። ትናንትናም ሸፎ ነው ኬታቸውን ሸፍነው
ተባስተው አውጥተዋል ከእኛ ጋር ማለት ነው። በምን ምክንያት እንደሆነ ልናቀው አልቻልንም። ወዴት እንዳደረሷቸው ልናቀው አልቻልንም። ምንም ልናረግ አልቻልንም። ለምን እምባሴ ለምን አይመጣልንም? እምባሴ ለምን ሞቶ አይጠይቀንም? ያለውን ችግር እንዴት እንደሆነ ለምን አይጠይቀንም? ጉዳዩን እምባሴ ይመጣል ይሉናል፣ እኛ ጋር ሞቶ አያውቅም። እምባሴ መድረሻው የደርሶ የመድረሻው ክላስ ደህና ሊሆን ይችላል፣ ግን በየእስር ቤቱ ሰው በጣም እየሞተ ነው፣ በጣም እየተሳካየ ነው። ወላሂ ላዚ የምነግራቸው ነገር ማለት ነው። እየዋሸው አይደለም፣ እውነቱን ነገር ነው የምናገረው። እምባሴ ይምጣልን፣ እስቲ እምባሴ ይምጣልን፣ እንዲመጣልን እምባሴ ደጋግማቸው ንገሩት። እምባሴ እስቲ ይምጣልን። እምባሴ ከመጣ አንበር 8ና አንበር 9 እንግዲህ አንበር ላይ ይምጣልን፣ እስቲ ይምጣልንና ያለውን ነገር ልንንገረው እንንገረው። እምባሴ ግን ይመጣልን አልቻሉም። ለትክክለኛው እምባሴ ለምን አያታደርሱልንም ጣዋችንን? በጣም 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 እየተሰቃየን ነው። ለአላህ ብላችሁ ለአላህ ብላችሁ በአላችሁ ይዣችኋለሁ። በጣም ደጋግሜ ይህንን ነገር አድርሱልን። እኔ ዛሬና ነገ ደህና ነኝ፣ አልሐምዱሊላህ ደህና ነኝ ልበለው። ግን ከኔ የባሰ በጣም ያበደ ሰው አለ። ስንት ቆንጆ በጣም ያበዱ ሰዎች አሉ፣ ስንት ሞቱ አሉ። ወላሂ በጣም በጣም ሰው እየሞተ ነው ያለው። ከምንም በላይ እየተሰቃየን ነው። ለምን ወደ ስር ወዳለበት ቦታ እንኳ ብንሳፈር ጠዋት ማታ ያንን ነገር የሆነ ነገር አድርገን ልንለቀው እንችል ነበር። ግን አሁን ስልክ ስለማናገኝ ምንም ነገር ልናገኝ አልቻልንም። አሁንም ናናገር የምችለው በቤት ስልክ ነው፣ የግድግዳ ስልክ ነው። ስልክ የሚባል የለም። ለመቅረጽ የሆነ ነገር ለማድረግ ምንም ስልክ የሚባል ነገር የለም። ስልክ ወዳለበት ለምን አያደርጉንም? ለምን እምባሴያችን ስለምን አይቆጨቆጭልንም? ትንሽ እሱ ትንሽ ሊቆጨቆጭልን ይችላል፣ ግን እምባሴ ለምን ትንሽ አይቆጨቆጭልንም? እነ ይሄንን ልናገር ነው ዛሬ የቀረብኩት። እንደምንም ብላችሁ ይህንን ነገር አስተላልፉልኝ፣ በአላችሁ ይዣቸዋለሁ እና በጣም አመሰግናለሁኝ። እንግዲህ ወንድማችንን ሰምታችሁታል። በጣም ነው የሚያሳዝነው። ስለዚህ ለወንድሞቻችን ድምፅ እንሆንላቸው። እኛ በተቻለን መጠን ለወንድሞቼ ድምፅ ለመሆን ቀን ወደኋላ አለንም እጥራለሁ፣ በአላህ ፈቃድ። ሳውዲ ላይ ያላችሁ የኢትዮጵያ ኤምባሲ፣ አረባካችሁ እየሰማችሁን ነው። ድምፄን የምትሰሙ ከሆነ መልእክቴን ከቪዲዮ ካያችሁት እባካችሁን፣ ወንድማችን የተናገረውን እየሰማችሁ ነው። እባካችሁን አንድ የሆነ ነገር ሂዳችሁ ለወገኖቻችን አንድ ነገር አድርጉ፣ አንድ እርምጃ ውሰዱ። እስከ መቼ ነው እንደዚህ ስቃይ ላይ የሚወድቁት? እባካችሁን እባካችሁን። አሁን ወደ አይመንታ ወንድማችን እንመለስ። አልሐምዱሊላህ አይመንታ ያመልካም ሰው ያደግ ሰው። ወላሂ በቀን ቀን ስንትና ስንት ኮሜንት ነው አይመንታ አይመንታ እያለ የሚጻፍልኝ የእሱን የሚመጣው ኮሜንት። እውነት ይሄ ሰው ውጭ ቢሆን ኖሮ በቀን ቀን ቪዲዮ እየሰራ ለእስረኞች ድምፅ ይሆን ነበር። የእሱ መፈታት በጣም ትልቅ ጥቅም አለው። ለምን ብትሉኝ ከእስር ቤት ወጥቶ ነገልና ለእስረኞች ድምፅ እንደሚሆን አውቃለሁ። እየወጣ ቪዲዮ እየሰራ ያለውን ማን ተፈታ ማን ታሰረ፣ ኤምባሲ እየሄደ ሁሉ ነገር የሚከታተለው እሱ ነበር። ስለዚህ እንሻላ አሁን በቅርብ ቀን ይፈታል። እስኪ እንዴት እንደሚፈታ መቼ እንደሚፈታ የሚለውን አዳምጠን እንምጣ። እንደው ወንድምህ ጓደኛ አይደለም ወይ? እንደው ስለአይመን ምን ነው ዝም አልክ ትሉኛላችሁ። እኔ ስለአይመን በነገራችን ላይ መንጋ ቀን በቀን እንደዋወላለን፣ ስላለ ሁኔታም ይነግረኛል እና ስላለ ሁኔታም በውጭም በውስጥም ያለው ነገር በደንብ ጠንቅቄ ስለማቅ እኔም ቻናል አልጠፋውም። ያው መቶ ሺ ገብቻለሁ እና ሀፍላ ለማድረግ አስቤ እንግዲህ ያው ጓደኛ ወንድሜ አይመን ይታ የለም እና እሱን የግድ እንሻላ አላ ነጃ የበለው በቅርብ ይወጣል ቢዝኒላ ዱዓ በዱዓ አትርሱት። እሱ ሲወጣ እንሻላ ሀፍላውን የአይመኒታንም መውጣት የዩቲዩብ መቶ ሺ መውጣት አለው፣ ግን አንድ ላይ በሰፊው እንትናለን። ከአቡ አሚራ እንደሰማችሁት ነው ያው ተናግሯል፣ መቼ እንደሚፈታ እንሻላ በቅርብ ቀን ይፈታል። ሲፈታ ደግሞ እንሻላ አይመኒታ እኛ ሙቤ ሚዲያ ላይ ከዚህ በፊትም ደንግዳ ጋብዘ ነው ታውቁታላችሁ። ያው ለቤቱ አዲስ አይደለም። ኢንሻአላህ ጋብዘ ነው እስር ቤት እንዴት እንደነበረ ምን አይነት ስቃይ እንዳሳለፈ እንዴት እንደነበረ እሱን እንጠይቀዋለን በአላህ ፍቃድ። ኢንሻአላህ በቅርብ ቀን ይፈታል። በቅርብ ቀን ኢንሻአላህ ጥሩ ኸብር ይዤላችሁ እመጣለሁ። ስለአይመንታ አብሽሩ። እናንተ ብቻ በዱዓ አትርሱን። አሁንም ድምጻችሁን ለወንድሞቻችን ድምጽ ሁኑላቸው።
በመቀጠል ሌሎችም እህትና ወንድሞች ፍትህ ፍትህ ለወንድሞቻችን ይያሉ እየጮሁ ነው። እስኪ እነሱን ቪዲዮ ተመልክተን እንምጣ። ፍትህ ሳውዲ አረቢያ እስር ቤት ውስጥ ለሚሰቃይ ኢትዮጵያ እኔን ድምጽውልታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልኝ ክርስቲያን ወገኖች፣ እንዴት ናችሁ? ሰላም ናችሁ? ምን ሰላም አለ? ወገኖቻችን እየሞቱ ነው፣ እየተጎዱ ነው። ትላልቅ ፔጅ ያላችሁ ልጆች ፕሊዝ ድምጽ ሁኑለት። እባካችሁ እንድረስላችሁ ወገኖቻችን። ሳያልቁ ማለት ነው። ሆዳችሁ እየራበ ሰውነታችሁ ደግሞ የሚለብሷቸው ይህንን እየለበሱ ነው። እኛም ደግሞ አጀንዳ አድርገን ይህንን እየለበሰን ፍትህ ለሳውዲ አረቢያ ልጆች ልንል ይገባል። ልንደርስላቸው ይገባል። ድምፅ ልንሆንላቸው ይገባል። ለወገን ደራሽ ወገን ነውና። እየሞቱ ነው ወገኖቻችን። እስከ መቼ? እስኪ ተረስቷል። አሁን ማንም እያስታውሳቸው አይደለም። ስለዚህ በጣም ያሳዝናል ወገኖቻችን። ምንም ነገር ሳይሆን ቶሎ ብለን እንደርስላችሁ። ሁላችንም ድምጽ ልንሆንላችሁ ይገባል። ሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖች ድምጽ ሆነናል። እነሱ 6 ወር 7 ወር አንደመች ለብሶ የሚቀመጡት ፌስታል 5 ደቂቃ 1 ደቂቃ ለብስ ለብሽ መቆም አቃተ። እጅግ በጣም ያሳዝናል። ልብ ይሰብራል። ምናልባት ካያችሁ ፌስታል ለብሶ እየኖሩ ነው። ለብሶ የተያዙት ልብስ አልቆ ፌስታል ለብሶ እንግዲህ ሀገሬ ያው ድልም በድል ላይ እየተጎናጸፈች በቅርቡ ሰላሟ ሙሉ ለሙሉ የሚከበርበት ቅርብ እንደሆነ ይሰማኛል። ከዚህ ቀደም ላይ እንግዲህ ሳውዲ አረቢያ ላይ የታሰሩ እህት ወንድሞቻችንን ቢያንስ ሀገር ሰላም አይደለም ቢሄዱ ምን ላይ ያርፋሉ ምናምን እያልን ነበረ። አሁን ግን አብዛኞቹ ከተሞች ሰላም የሆነ ህዝቡም በተረጋጋ ሁኔታ ህይወቱን እየመራ ነው። ስለዚህ ከእንግዲህ በኋላ እንግዲህ እዚህ እስር ቤት ላይ ያሉ እህት ወንድሞቻችንም ደግሞ ትኩረት ይፈልጋሉ። ወደ ሀገር በሰላም እንዲገቡ ያው ሁላችንም ድምጽ ማሰማት መቻል አለብን። ምክንያቱም ሀገር ላይ ቢያንስ የሚገቡበት ቤተሰቦቻቸው ወይም ሀገራቸው ሰላም ከሆነ ከተሞቹ በሙሉ ትኩረት ተሰጥቶ እዚህ ጋር እየተንገላቱ እየተሰቃዩ ያሉ እህት ወንድሞቻችን በአፋጣኝ መፍትሄ ይፈልጋሉ። እባካችሁን ሁላችንም ድምጽ እንሆናቸው። ወደ ሀገራቸው በሰላም እንዲገቡ ወይም ደግሞ መሳፈር ተጀምሮ በሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ቤተሰቦች እንዲሁም ክርስቲያን ወገኖች ያላችሁ በሰላማችሁ ይብዛሉ። እንኳን ዛሬ የመጣሁት ኢንሻአላህ እኔ ብቻ ሳይሆን መላ ቲክቶክ ኢትዮጵያውያን በሙሉ ነው የሚመለከተው። እሱ ምንድነው እስኪ ከዘር ከፖለቲካ ከሃይማኖት ካሉት ነገሮች ወጣ እንበልና እንደ ሰው እንሰብ ያሉትን ነገሮች እናስተምር። እሱ ምንድነው ወንድሞቻችን እህቶቻችን ልጅ ያላችሁ ሁሉም እስር ቤት የሚሰቃዩ ወገኖች አሉ። እነሱን ሁላችንም በአንድ ድምጽ ሆነን ወደ ሀገራችን የሚገቡበትን ሁኔታዎች ማመቻቸት ነው። የኛ ስራ ምንድነው? ሁላችንም እዚህ ሶሻል ሚዲያ ላይ ተጠቃሚ የሆነ ሰዎች እዛ ውስጥ የታሰሩትን የከሌ ብሄር አይደለም፣ ሁሉም ነው የታሰረው። ስለዚህ እንደ ሰው እኛ አስበን ሁላችንም ልንቆምላቸውና ፍትህ ልንጠይቅላቸው ይገባል። ሁላችሁም ሸር በማድረግና ዱይት በመስራት ሁላችንም የበኩላችንን እንወጥ። ፍትህ ሳውዲ አረቢያ ላይ በእስር ቤት የሚገኙ በጣም በዛ ተሰቃዩ እዛ ውስጥ ያሉ ሰዎችና ይብቃ ሀገራችን የሚገቡበትን መንገድ። ሰላም ጤና ይስጥልኝ። አንድ ነገር ልናገር ነው የመጣሁት። አሁን ደግሞ ወሬ ያመጣው ማለት ነው። አንዴ ህገ ወጥ ስለሚሸጡ ነው፣ አንዴ ምናምን፣ አንዴ አረቄ ነው፣ አንዴ ወሬ። እኛ አንፈልግም። እኛ እያልን ያለነው እስር ቤት ነፍሰ ጡር ህፃናት እየተሰቃዩ ነው። ክፈቱት እስር ቤቱን በረራ ጀምሮ ነው፣ ህዝቡን አስገቡት ነው። እኛ መያዝ አዲስ ነገር አይደለም። ሳዑዲ ምድር ላይ ህገ ወጥ እንደማትፈልግ ነው። ቀርቶ አረቄውን አይደለም ሰውን አትፈልግም። ህገ ወጥ ሰው አትፈልግም፣ ቀርቶ አረቄ ማለት ነው። ህገ ወጥ ሰው ምንጊዜም እንዳልፈለገች ነው፣ ምንጊዜም ግቡ እንዳለች ነው። አፈልገንም እናውቃለን። ያስከውን ድረስ እኛ የምንፈልገው እስር ቤት ያሉት አይሰቃዩ፣ ነፍሰ ጥሮች አይሰቃዩ፣ ህፃናቶች አይሰቃዩ። በረራ ክፈቱልን፣ አስገቡት ህዝቡን፣ እስር ቤት አታበሳቁሎት ህዝቡን ነው እያለን ያለ ነው። እዚጋኛ ወሬ አንፈልግም። ኤምባሲው ጥፋቱን ወደኛ እያዞረ ነው ያለው። እኛ የምንፈልገው ምንድን ነው? በረራውን ጀምሩት ነው፣ ህዝቡን አስገቡት ነው፣ አታበሳቁሎት ነው። እኛ እንግዲህ ሌሎችም ወንድሞቻችን ያው ፍትህ እያሉ ነው። ሁላችሁም በተቻላችሁ መጠን እየወጣችሁ በቲክቶክም በሶሻል ሚዲያ በፌስቡክም በዩቱብም እያንዳንድ ደቂቃ የአንድ ደቂቃ ቪዲዮ እየሰራችሁ ለእስረኞች ድምፅ እንድትሆኑ ጠይቃለሁ። በተረፈ በዱዓ አትርሷቸው፣ ሁሌም ዱዓ አድርጉላቸው።
አላህ ፈረጅ እንዲያመጣላችሁ ኢንሻአላህ። አላህ ሀገራችንን ሰላም ያርጋት፣ ሀገራችንን ሰላም ያርጋት። ሀገራችን ሰላም ሆና እንደው ህዝቡ ሁሉ ሀገሩ ላይ ይኖር ስደት ቢቀር والله እነዚህ ሰዎች በባህር በሳሃራ ሄደው እዛ ያውሉ አልፈው እንጀራ ነገ ሰርተን ተለውጠን ሀገራችን ገብተን ለሀገራችን ቁም ነገር እንሆናለን ብለው ዛሬ በእስር ቤት ይሰቃያሉ። ወዳጆቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮውን ላይክ ሼር ማማረክ አትርሱ። ተባበሩን ይያልኩ መልእክቴን አቀርባለሁ። በሚቀጥለው እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።